ሰላም እንደምን አላችሁ ተመልካቾቼ እንደተለመደው በሌላ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የእንቁላል ስልስ በቆስጣ ነው። እንደምትወዱት እርግጠኛ ነኝ። እንግዲህ አባችሁን ቆዩ። እንግዲህ ለስራው የሚያስፈልጉኝ ነገሮች እዚህ ላይ አዘጋጅቻለሁ። ነጭ ሽንኩርት፣ በርበሬ፣ ባሮ፣ ትንሽዬ ቅቤ፣ ቆስጣ፣ ተቀቅሎ የተከተፈ ቲማቲም፣ ሽንኩርትና እንቁላል አዘጋጅቻለሁ። ወደ ስራው ስንሄድ ትንሽ ዘይት ጨምሬያለሁ። ሽንኩርት ጨምሬ ለአንድ ለ3 ደቂቃ ያህል ጠብሰዋለሁ። ከዛም ትንሽ ቅመም ጨምርበታለሁ። ያው ባለፈው እንደነገርኳችሁ ይሄንን ቅመም በጣም ነው የምወደው። ለብዙ ነገር ነው መጠቀመው፣ ምክንያቱም ብዙ ቅመሞች ውስጥ ስላሉት። ነጭ ሽንኩርት ጨምራለሁኝ አብሬ። ከዛ አብሬ ጠብሰዋለሁ። ትንሽ ከጠበስኩት በኋላ ትንሽ በርበሬ ጨምሬ አቁላለዋለሁ። የፈለጋችሁትን ያህል በርበሬ መጨመር ትችላላችሁ። ያው እኔ ብዙ እንዲያቃጥል ስላልፈለኩኝ ነው፣ ለስለስ እንዲል ብዬ ነው ትንሽ ያደረኩት። እንደዚህ ካቁላላሁት በኋላ ቀቅዬ የከተፍኩትን ቲማቲም እጨምራለሁ። ቲማቲም ውስጥ ያለውን ውሃ በደንብ አድርገን መጥበስ መቻል አለብን። ደረቅ ሲል ጥሩ ነው የሚሆነው እንቁላሉ፣ ምክንያቱም በጣም ካልደረቀ መረቅ ይበዛበታል። አሁን እንደዚህ በደንብ ውሃውን መጠጥ ካደረገው በኋላ የዛኔ እንቁላሉን ጨምራለሁ። ከዛ ቀስ ቀስ እያልን መፈርፈር እንጀምራለን። ነው እንደምታዩት በደንብ ፍርፍር ብሏል። ብዙ መረቅም የለውም። ደርቆ ነው ፍርፍር ያለው ቆንጆ ሆኗል። ከዛ ቆስጣውን በደንብ አድርጌ ከትፌ እላዩ ላይ ጨምርበታለሁ። ትንሽ ለብ ብቻ ነው የማደርገው፣ በደንብ እንዲበስል አልፈልግም። ያው እኔን ይመስላል። በመጨረሻ የኢትዮጵያ ቅቤውን በጣም ትንሽ ቅቤ ነው የምጨምረው፣ አንድ የሻይ ማንኪያ ቅቤ። ብዙ ጊዜ በቤቴ ውስጥ የማዘጋጀው በቲማቲም እና በሽንኩርት ወይ ደግሞ በስጋ ነው እንጂ እንደዚህ በአትክልት ሰርቼው አላቅም። ሰርቼው በጣም ስለወደድኩት ነው ከናንተ ጋር ሼር ማድረግ የፈለኩትኝ። ጊዜያችሁን ሰጣችሁኝ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በሚቀጥለው እስከምገናኝ በሰላም ቆዩ።